ኢየሱስ ፈረስ እያለ ለምን በአህያ ሄደ? እንግዲህ አህያ የሰውን ሸክም በማቃለል እናቶችን ውሃ በመቅዳት እንጨት በመሸከም ወፍጮ በማስተፈጨት ገበያ ሸክም ይዛ በመሄድ እጅግ ጠቃሚ አገልግሎቶችን ትሰጣለች። ነገር ግን አህያ በታታሪነቷ ሳይሆን በድድብናዋ፣ በግትርነቷ፣ በሸክምና በድንቁርና ተምሳሌትነቷ ነው የምትታወቀው። አህያ የተናቀች ናት። መልክ የለሽ፣ ሞገስ የለሽ፣ ትልልቅ ጆሮ እንጂ መስማት የለም፣ ትልልቅ ዓይን እንጂ ማየት የለም ነው የምትባለው። ነገር ግን ሳይንስ አህያ ግትር የምትሆነው ጠንቃቃ ስለሆነች ነው ይለናል። አህያ ሊመጣ የሚችለውን ችግር፣ ስጋትና መከራ ቀድማ የመጠርጠር ተሰጥኦ አላት ነው የሚለን ሳይንስ። እና ምንድን ነው ደደብ ያስባላት ሲባል አህያ ሰው በፈለገው መንገድ እንደምትፈልገው ስለሚወስዳት ነው። ነገር ግን በዱላ እየዠለጠ በሚፈልገው መንገድ የሚወስዳት ራሱ ሰው ነው። እንግዲህ እቺ እንደዚህ የተናቀች አህያ ናት። በዕለተ ሆሳዕና ዙሪያዋን እየተዘመረ ዘንባባ ተይዞ ምንጣፍ ላይ በእግሯ በኩራት እየተራመደ በኢየሩሳሌም ጎዳና ላይ የተጓዘችው። አህያ ለሸክም እንጂ ለሰው መጓጓዣና የማትፈለግ እንደ ፈረስ የማትሸለም ወይም የማታጌጥ ናት። ነገር ግን ፈረስ ባልጠፋበት ጌታ ለምን አህያ ላይ ተቀመጠ? በዕለተ ሆሳዕና የምትናቀው አህያ የተከበረችበት ምክንያት ምንድን ነው? እንግዲህ ጌታ አብሮን ሲሆን የተናቅን፣ የተረሳን፣ ችሎች፣ የማይረቡ የተባልን ብንሆንም ጌታ አብሮን ካለ እንከበራለን፣ ክብር እናገኛለን ማለት ነው። ተምሳሌትነቱ ክርስቶስ ወደ ኢየሩሳሌም ከመግባቱ በፊት የደቀ መዛሙርቱን አህያ እንዲያመርጡለት ነበር የጠየቀው። ግን ክርስቶስ የሚደንቅ ፈረስ ማስመጣት ይችል ነበረ። ነገር ግን ክርስቶስ የሚደንቅ ፈረስ ከማስመጣት ይልቅ ዝቅ ያለውን አህያ የመረጠው ለምንድን ነው? እንግዲህ የተለያዩ ምክንያቶች ይጠቀሳሉ። ለምሳሌ አህያ የአብርሃምና የይስሐቅ የመስዋዕትነት ታሪክ አንዱ አካልና የበኩር ልጅ መስዋዕትነት ማባ የተያያዥነት ምልክት ስለነበረ፣ ንጉሥ ሰለሞን በአንድ ወቅት ለኪዳናዊ ዙፋን ንግስናው በዳዊት በቅሎ ጋልቦ በመሄዱ የሚሉ የሚገኙበት ሲሆን፣ ግን በዋናነት ትንቢቱ ይፈጸም ዘንድ ነው የሚሉ አሉ። ዘካርያስ 9:9 ነቢዩ ዘካርያስ እንዲህ ስል ጽፏል፣ እነሆ ድል አድራጊና አሸናፊው ንጉሥህ ወደ አንተ ይመጣል፣ እሱም ትሕትናውን ለመግለጽ በአህያ ውርንጭላ ላይ ይቀመጣል። ይህ ነበረ ትንቢቱ። እንግዲህ ትንቢቱ ይፈጸም ዘንድ ነው የሚለው የጥንት የእስራኤላውያን ነገስታት በፈረስ ተቀምጠው በህዝቡ መሀል ሲመላለሱ ጦርነት እያለ እየጠቆሙ ህዝቡን ተነስ ማለታቸው ነበር ነው የሚባለው። ይህም ማለት ፈረሶች በመጽሐፍ ቅዱስ ውስጥ ሲጠቀሱ ሁልጊዜ ከነገስታትና ከጦርነት ጋር የተዛመዱ በመሆናቸው ወንዱ ለትጥቅ፣ ሴቱ ለስንቅ ይዘጋጅ ነበረ። አህዮች ደግሞ ከተራው ማህበረሰብ ውሎና ዳር የተቆራኙ የሰላም ተምሳሌት ስለነበሩ ሀገሩ ሰላም፣ ምድሩ በረከት፣ ልጅ የሚዳርበት፣ ሚስት የሚታጭበት ተደርጎ ይወሰድ ነበረ። እናም በፈረስ ፋንታ አህያ የመረጠው ጌታችን በዚች አህያ ላይ ተቀምጦ ንግስናውን መግለጡ የተናቁትን የሚያከብር አምላክ፣ የተጨቆኑትንና የተራውን ማህበረሰብ የሚያገለግል የሚያድን ንጉስ፣ የሰላም ጌታ መሆኑን ለማረጋገጥና ለማጋለጥ ነው። እንግዲህ ይህንን ጽሑፍ ልጽፍ የቻልኩበት ዋናው ምክንያት ሰሞኑን
የአህያና የፈረስ ነገር ኃይለኛ የክርክር ነገር ሆኗል እና እንዴት ነው ለምንድን ነው ጌታችን መድኃኒታችን በአህያ ላይ ተቀምጦ ሄደው የሚለውን ታሪክ ለማወቅ የተለያዩ ጽሁፎችን ሳይ ነበረ። Four reasons why Christ rode donkey on Palm Sunday የሚል አንድ ጽሁፍ አግኝቻለሁ። Why did Christ ride a donkey on his triumphant entry? የሚል ሶስት የተለያዩ ምክንያቶችን የሚሰጥ ጽሁፍ አለ እና እነዚህን ማጣቀሻዎች የዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን ስለምተወው ከዛ ላይ ሊንኩን ገብታችሁ ማየት ትችላላችሁ።